ይቅናተኛ ቅናታት ባልምጂ እስካሁን ከማን ጋር ነበርክ? ማለትማ ትላንት የወጣነ በዛ ላይ ስልክ አይሰራም። ስራ እንደማደር ነግሬሽ እኮ ነው። በዛ ላይ ስልክ ቻርጅ አልነበረው። አይ በስራ ሰበብ ከቤት ውጪ ማደር ከጀመርክ ሌላ ሴት ለምደሃል ማለት ነው። ቆይ ቤት ገብተን ለምን አናወራ? መሀል መንገድ ላይ ባንከራከር ጥሩ ይመስለኛል። ቆይ ምን አጎደልኩብህ? ለአንተ ስል ጊዜን ስለጨረስኩ ነው። ኧረ እባክሽ ጄሪ፣ ያልተፈጠረ ነገር አታውሪ። እንዴት ብዬ ነው ካንቺ ውጪ ላስብ የምችለው? አይ አይመስለኝም። ሌላ ሴት ለምደ ነው እንጂ እኔን ችላ ባላልከኝ ነበር። ሌላ ሴት ጋር ምን ልሰራ ሄዳለሁ? ካንቺ ከጎደለኝ ነገር የለም። ደግሞ በሆነው ራስን አትጨነቂሽ። በቃ የተጠራጠርኩ መኖር ደክሞኛል። ጄሪ፣ አንቺ በቀናሽ ቁጥሬን አታስጨንቂ። በቤት የምመጣው ደክሞኝ ለማረፍ። አየህ፣ ቤት የምትመጣው ራሱን አፍቄ ሳይሆን ለማረፍ ነው። አንቺ መቼም ይሄ ባሪሽ አይልቅሽ። ጭራሽ ከዚህ ቤት እግር ከወጣ ድጋሚ እንደማታየኝ ወቅሽ። አንተ በጣም ጥሩ። ቆይ ምን ተማምነ ነው? ማንንም አልተማመንኩም፣ ግን እኔ በሚሉት ሰው እንደምናቅ በጣም የሚያስጠላ ነገር የለም። ጭራሽ ክብረን ዝቅ እንዳረኩት ነው የሚሰማ። ምን ማለት ነው? እንዴት በጓደኞቼ ፊት እንደዚህ አይነት ክብር አልባ የሆነ አነጋገር ትናገርኛለሽ? ያን ያህል ስሚ፣ ወንድ ልጅ ነኝ። የክብሬ ጉዳይ ያስጨንቀኛል። እሱ ደግሞ ቢገባሽ እንደዚህ ባሉንሽ ነበር። እሺ በቃ እቤት ገብተን እናውራ፣ ሰው እንዳይሰማ። እኔና አንቺ ከልብ ያልተስማማን ሰው ስለኛ ሰማ ምን ጉዳት አለው? የቤት ራስ ወንድ ነው። እሺ፣ እና ደግሞ መከበር አለበት። አንተ ቃል እናቴ መጣው። እሺ ዛሬም ስንት ጊዜ ነው እዚህ እንዳመጣ የነገርኩክ? ይቅርታ ሰውዬ፣ ያንተ ይቅርታ ምን ያደርግልኛል? እዚህ አትምጣ። እዚህ ካልመጣው ይተይሻለሁ። ለምንድን ነው የምታይኝ? አፈቅርሻለሁ እኮ። አንተ እፈር። አፈቅርኩሽ ትላለህ እንዴ? ልዩነታችን የገባህ አልመሰለኝም። አውቃለሁ፣ የደሃ ልጅ ነኝ። ሰርቼ እለውጣለሁ። ቢያንስ እንኳን አንቺ ድረትንሽ። ጎበዝ ልጅ። አንተ ደግሞ ለፍቅር አልተፈጠርክም። እሺ እመኝ፣ እውነት እለውጣለሁ። ይኸውልህ ትሰማኛለህ? ከዚህ በኋላ አይንህን ማየት አልፈልግም። እሺ ሆሲ። አቤት። አፈቅርሻለሁ። ስታስጠላ። የኔ ፍቅር ልውጣ ነው። እሺ ገና ደለሳት። ረጋ ብለሽ አትይጂ ወይ? እየጠበቁኝ ነው። ደግሞ ላመሽ እችላለሁ። እሺ ግን ራስሽን ጠብቂ። እሺ ሄሎ ወይ የኔ ቆንጆ እንዴት ነሽ? አለሁልህ። እንዴት ነህ? አለሁልሽ። እና ዛሬ ትመጫለሽ? አዎ አንተም ትመጣለህ እንዴ? እናሳ በዛ ላይ በጣም ናፍቀሽ። ወይ እኔም ናፍቀኸኛል። እሺ ቻው። እሺ በቃ እንገናኛለን። ቻው። እኔ ምን ፍቅር ወይ ለምንድን ነው በማድረጋቸው ነገሮች የማትቀናው እንዴ? ለምንድን ነው የምቀናው? እኔ እንጃ። ከሌላ ወንድ ጋር ሳወራ ምንም አይመስልም። ውጭ ከነሱ ጋር ባምሽ ራሱ ምንም አይመስልም። ቆይ አትወደኝም? የኔ ፍቅር አምንሻለሁ። ልብሽም ገላሽም ከኔ ውጭ እንደማይፈልግ አውቃለሁ። ሰው ለምን እቀናለሁ? እኔ እንጃ። ግን በቃ እርሹ፣ አፈቅርሻለሁ። ራስ ብያለሁ እንዳትከተለኝ። እሺ ምን እንደሆንሽ ቢያንስ አስረጅኝ። አልነግርህም። አይንህን ማየት አልፈልግም። እሺ ቢያንስ ድምፅሽን ቀንሺ። ሰው ምን ይለናል? አየህ፣ ስለኔ ስሜት ሳይሆን ሰው ምን ይላል ብለህ ነው የምትጨነቀው። አይደለም ማሂ፣ እውነተኛ ፍቅር እኮ ምን ማለት እንደሆነ የሰፈር ሰዎች ያውቁት በእኛ አይደል? አይመለከተኝም። በቃ አሁን ተወኝ፣ ልሂድበት። ማሂ፣ ስንት ደስታ ባየንባቸው አንቻችን ስንለይ ማየት አልችልም። አይ በቃ ፍቅራችን አብቅቷል። እሺ እኔን ለመመለስ አትሞክር። ማሂ፣ አስችለሽ ትተሽኝ ትሄጃለሽ? አይ ፊቴ ላይ የነበረው ደስታ ከጠወለገ ቆይቷል። አሁን ምንም ብትለኝ ልትመልሰኝ አትችልም። ማሂ፣ ልቀቀኝ አልኩህ እኮ።